በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። በዛሬው የዝግጅት መርሃ ግብር እኛ ኦርቶዶክሳውያን አብዛኛውን ጊዜ ወደ ቤተ ክርስቲያን በምንሄድበት ጊዜ ነጭ ነጠላ እንለብሳለን። ይህንን ነጭ ነጠላ የምንለብስበትን ምክንያት የሚመለከት ዝግጅት ይዘንላችሁ ቀርበናል። ተከታተሉ። አንደኛ፣ ጌታን አብነት በማድረግ ጌታ ከደቀ መዛሙርቱ መካከል የምስጢር ሐዋርያት የሚባሉትን ጴጥሮስን ዮሐንስንና ያዕቆብን ይዞ ወደ ደብረ ታቦር ወጥቶ ደቀ መዛሙርቱ እያዩት ልብሱ ነጭ ሆነ፣ በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። የማቴዎስ ወንጌል ምዕራፍ 17 ቁጥር 2። እኛም ሊያድነን አርአያ ሆኖ ሊያስተምረን ሰው የሆነውን ጌታችንን አብነት በማድረግ ነጭ ነጠላን ለብሰን የደብረ ታቦር ምሳሌ ወደ ሆነችው ቤተ ክርስቲያን እንሰበሰባለን። ሁለተኛ፣ ቅዱሳንን አብነት በማድረግ በዮሐንስ ራእይ ምዕራፍ 6 ላይ በአጸደ ነፍስ ስላሉ ቅዱሳን የሚከተለው ተጽፎ ይገኛል። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየው። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትቀበልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸው እና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11። በራእይ 7ም ባለ ራእዩ እንዲህ ብሏል፣ ከዚህ በኋላ አየው፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። የዮሐንስ ራእይ ምዕራፍ 7 ቁጥር 9። እኛም ቅዱሳኑን አብነት በማድረግ ከበጉ ቀኝ ነጭ ለብሰን የመቆም ተስፋን በመሰነቅ ነጭ ነጠላን እንለብሳለን። ሦስተኛ፣ መላእክትን አብነት በማድረግ ጌታ በፍቃዱ ነፍሱን ከሥጋው በለየ በሦስተኛው ቀን መግደላዊት ማርያም ወደ መቃብሩ በሄደች ጊዜ የጌታ ትንሣኤን የሚያበስሩ ሁለት ነጭ የለበሱ መላእክትን አግኝታ ነበር። ሁለት መላእክትም ነጭ ለብሰው የኢየሱስ ሥጋ ተኝቶበት በነበረበት በራስጌ ሌላውም በግርጌ ተቀምጠው አየች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 12። እኛም ቅዱሳን መላእክትን አብነት በማድረግ ነጭ ለብሰን የትንሣያችን ማዕከል በሆነችው ቤተ ክርስቲያን እንሰበሰባለን። አራተኛ፣ ክርስትና በሰማያዊ ተስፋ የተሞላ ብርሃናማ ሕይወት ነው። ይህን ተስፋችንን በማሰብ ነጭ ነጠላን እንለብሳለን። ስለዚህ መስቀል እያጣፍተን መስቀሉን በማሰብ የምንለብሰው ነጠላ እንዲሁ በዘፈቀደ የሚለበስ አለመሆኑን በመገንዘብ ሥርዓቱን ልንተገብር ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ኢታብኮት ወይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።